ሌላው ተስፋ ኦኬ አሁን ቤት ገዝቼ ልጆች አድርገው ትምህርት ቤት ተብሬ ስራ ይዤ እንደሳለ ስለታስ ያረጃ ደሞ ሌላ ተስፋ ማረጋለ ይሄኛው ተስፋ ግን የማይፈርስ አሜን ጌታ ይጣል ከሱ ጋር አለው ምዕራፍ 10 ዕብራውያን መጽሐፍ ቅዱሳችን ይዛቸዋል ምዕራፍ 10 ዕብራውያን ምዕራፍ 10 ቁጥር 13 የኔ እንትን እግዚአብሔር የሰጠኝ ጸጋ ምንድን ነው? ማስተማር ነው። ማለት መማማር ደግሞ እኔ ብቻ አይደለሁም ማስተምረው እርስ በርሳችን ነው። ምንም እግዚአብሔር የሰው አክባሪ አይደለም፣ ለሰው ክብሩን አይሰጥም እግዚአብሔር። ስለዚህ አንድ ሰው ብቻ ይሄ የአሜሪካ ካልቸር በተለይ ሴሌብሪቲ ይሄ ሲኒየር ፓስተር ምናምን ብሎ ሳላ የሚያወጡት እሱ በእግዚአብሔር ጸያፍ ነው፣ ሽታ ነው፣ ጌታ አያፈልግም። አንድ ማክበር የሚፈልገው አለ ማን ነው? ጌታዬ ልጁን ማክበር ነው የሚፈልገው። ስለዚህ እኛንም የሚፈልገን ምን ለማድረግ ነው? ልጁን መግለጫ እንድንሆንለት በቃ ይሄ ነው አለ። ኤፌሶን ምዕራፍ 1 ቁጥር 10 ላይ አነባለሁ። ይዛችሁ የረሳው መስሏችሁ ወደ ሌላ ስናገር አረሳሁም። ዕብራውያን 10 ላይ ምን ይላል? ኤፌሶን ምዕራፍ 1 ቁጥር 10 ላይ ሁሉን ነገር በዚህ የሚታየውን የማይታየውን ሰማዩን ምድር በዚህ ካስሞስ መጨረሻ የለውም። ሰው ለመድረስ አይቻልም። የዚህ ስፔስ የምናየው መጨረሻ የለውም። ብትሄዱ አልቀም የሉሉ ከዋክብት እና ሳይንቲስቶች ምን ያህል ከዋክብት እንደሆነ አያውቁ። እሱ ግን በስም ያውቃቸዋል። ይህ አምላክ አስደናቂ ነው። መቼ ነው እኛን የመረጠን? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የለን እንሆን ዘንድ በክርስቶስ መረጠ። እግዚአብሔር ይመስገን። ስለዚህ እያን ነበርኩ። እንዴት ነው ትላለህ? ይሄ አምላክ ትልቅ ነው፣ በጣም ትልቅ ነው። እና እግዚአብሔር የሚፈልገው ምንድን ነው? ልጁ ሁሉን ነገር በልጁ እግር ስር ማለት ነው። ስለዚህ እኔ ፓስተር ነኝ ብዬ እንደዚህ መጥቼ እስቲ ልባርክ ልሳል ምናምን ይሄንን ቡትቶ እግዚአብሔር ፊት ጸያፍ እኔ እንደውም በጣም ብዙ ጊዜ ሰዎች ሲጸልዩ እንደዚህ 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 እኔ ጸልያለሁ ሲሉ ትንሽ ሽንቅቅ ያደርገኛል። ለምንድን ነው? ሁላችንም ሁለት ሆናችሁ ተስማምታችሁ የምትጸልዩት ሁሉ ይሆናል። በዚህ ለምንድን ነው እኔ ብሎ የሚዘጋው ይህ ሰው? እላለሁ ትንሽ ወጋ ያደርገኛል። ነገር ግን ለምንድን ነው በአንድነት እግዚአብሔርን እንጸልያለን እንባርካለን ለምንድን ነው ማንለው? ምክንያቱም እግዚአብሔር የሚፈልገው አንድነትን፣ ህብረትን፣ አብሮነትን። እግዚአብሔር ይሄ እኔ እና ኢየሱስ የሚባል ነገር ውሸት ውሸት ነው በፍጹም። ሁልጊዜ ሁለት ሆናችሁ ወይ ሶስት ሆናችሁ ባላችሁበት አብሮነት የኔ ጌታ ስሙ ይባላል። እና ደግሞ ምን ይላል? እኔ እናንተ አንድ እንደሆንን በእኛ አንድ የሆኑ ዘንድ አብና ወልድ አንድ እንደሆኑ እኛ አንድነታችን እንደዛ ይሆን ዘንድ። የእነሱ አንድነት እንደ እሱ ሲያስብ ምንም እኳ ይለያዩ፣ እሱ ሲያስብ ያስባል። ምን ይላል ጌታ ኢየሱስ? እኔም ብትገሉኝ ራሴን አስነሳለሁ አለ። አስነሳለሁ በሶስት ቀን አለ። እነሱ መቅደሱን ብለው እንትና የሚያስቡት ህንፃ ፊዚካል የሚያስቡት እሱ የሚለው ራሱን ነው። ቅዱስ መንፈስ ቅዱስ ኢየሱስን ከሞት አስነሳ ይላል። እግዚአብሔር አብ ክርስቶስን አስነሳ የትኛው ነው? አዎ አንድ ናቸው። ስለዚህ ይህን አንድነት እኛ ጋር ደግሞ በዚያ እኔ እናንተ አንድ እንደሆን በእኛ አንድ የሆኑ ዘንድ። ስለዚህ እንደገና ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ምን ይላል? ይሄ እንቁ በዚህ ሸክላ ዕቃ ውስጥ አለን ይላል። ውስጡ ያለው ማን ነው? ትሬዥሩ ማን ነው? ኢየሱስ። ሸክላ ውስጥ እኛ ውስጡ ያለው እንዲታይ ነው እንግዲህ እግዚአብሔር የሚፈልገው። ምን መሆን አለበት? ሸክላ መሰበር። ለዚህ ነው ጌታ ብዙ ጊዜ መከራ ሲቹዌሽን የሚያመጣው። በቃ ውልቅ ብለን ስብር ስንል ያን ጊዜ ልጁን መግለጥ ስለሚፈልግ እኛ የሚመስለን እግዚአብሔር ለምን ነው ይህን ሁሉ መከራ የሚያሳልፈኝ እንላለን። በዚህ በዚህ ሲያጋጭ ነገሮች ሲመጡብን እንደነግጣለን። ጌታ ምንድነው ጌታ ሊያደርግ የሚፈልገው? ይሰብረን ነው። ጳውሎስን ምንድን ነው ያለው? ጳውሎስን ሁለተኛ ቆሮንቶስ ምዕራፍ 12 ላይ ይህንን እሾክ አስወግድልኝ አለው። አንድ የጎን ውጋት የሚወጋው ተክተክ የሚያደርገው ነገር ምን እንደሆነ አናውቅም፣ ግን በጣም ቦዘር አርጎታል ጳውሎስ።
እና ባክኝ አሶግልኝ ሶስት ጊዜ ጸልይባል አአ አላሶግልም አለ ለምንድን ነው ያለው መልስ የሰጠው ምንድን ነው ጸጋይ ይበቃል ኦኬ ኃይሌ በድካ ጸጋ አንተ ደካማ ስትሆን ያን ጊዜ ኃይሉን ይመጣው እኛም ይመስለን እዚህ ወጥተን ነው ኃይለኛ ተናጋሪያችን ኦሆ ድምፃችን ሁሉ እንደው ኃይለኛ አለ እግዚአብሔር እንደዚያ እሱ ምን ቡትቶ ነው ምን ዋጋ የለውም ዋናው የውስጥ ጥንካሬ ነው ይሄ አይደለም ይሄ ምን ያደርጋል የኔ ነው ድሮ እንኳን ጠንካራ ነበር ማለት አሁን ቀርቶ በኋላ ስሎች እንትን ያልበታል ይሄ አይደለም ውጫ ያደርጋል ውስጥ ነው የውስጥ ሰውነት ነው የውስጥ ጥንካሬ መንፈስ ቅዱስ ውስጣችን ይገነባል ምንም ይገነባል ትራያልስ ችግሮች መከራዎች ሲመጡ እኛን ውልቅ አድርጎ ያለውን ከያለ ውስጥ አስወጥቶ ልጁን ለማስተማር ልጁን ይገባል በቃ ይሄ ነው የእግዚአብሔር አላማ ምንድነው የሚለን የኛ እግዚአብሔር የመጨረሻው ጎሉ ምንድነው ለእያንዳንዳችን ያለው ምን ለማድረግ ነው የሚፈልገው የሱን መልክ ነው ጎሽ ጌታ ባካችሁ ልጁን እንድንመስል ዋው ልጁን እንዴት ናችሁ ታዲያ የመሰላችሁ የት ጋር እኛ ብዙ እኮ የምናወራው ነገር ፈሃዝነን ፍዱ ከእግዚአብሔር መንግስት ጋር አይደለም ለዚህ ነው ቤተክርስቲያን ዊክ ሆና ውጤታማ ማቶ አናስር ቁጥር 23 ላይ የተስፋውን ቃል የሰጠን ታማኝ ስለሆነ አሁን አምነን የምንመሰክረውን ተስፋ ሳናወላውል አጥብቀን እንያዝ። አንድ ነገር መያዝ ያለብን ወንድሞች እና እህቶች ምንድን ነው መሰላችሁ? ተስፋ አለ። ተስፋ አለ። ተስፋ ዋና ነገር ያለን እግዚአብሔር የማይጠፋ ሕያው ተስፋ ይለዋል አንደኛ ጴጥሮስ ላይ ስናይ ሕያው ተስፋ ለምንድን ነው ያው ተስፋ አለ ተስፋ ሰው መኖር አይችልም ግን ተስፋ አለ ማንንም ነው ላችሁ ክርስቲያኑን አልሆነ ማንንም ሰው ተስፋ የኔ አንድ ያክስቴ ልጅ ራሱን አጠፋ ኦሪገን ነው በእንደዚህ ጎበዝ ልጅ ነው እሱ መጥቶ ራሱን አጠፋ እንዴት መሰላችሁ ያጠፋ ራሱን በቢሎ አንድ ጃንገቱን አርዶ አፓርትመንት ውስጥ ተገኘ ጅማችን እንደዚህ ለማድረግ ምን ያህል ተስፋ ቢቆርጥ ነው ተስፋው ሙጥጥ ብሎ ቢሄድ ነው እኮ አንድ ትንሽ ነገር እንኳን ብትኖረው አይ እኔ እንዳይሰራ እኛ ግን ምንድነው ዝም ብሎም ተስፋ ይሄ ተስፋ በጣም ድንቅ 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 ኦኬ እግዚአብሔር ይመስገን ስለዚህ ይሄን ተስፋ ሳንሞላው እንያዝ ይላል አይደል ኦኬ ቀጥሎ ምን ይላል በፍቅርና ያን ተስፋ ስንጠብቅ እንግዲህ ተስፋችን እሱ ሲሆን ምን ይከተላል በፍቅርና በመልካም ስራ ነክተን እንድንኖር አንዱ ሌላውን ያሳስበው ኦኬ በፍቅርና በመልካም ስራ ያስ ዘወትር እየተገናኘ እርስ በርሳችን እንበረታታ እንጂ አንዳንዶች ማድረግ እንደለመዱት መሰብሰባችንን አንተው ይልቁንም የጌታ መምጫ ቀን መቃረቡን እያስታወሳችሁ ይህን ነገር በይበልጥ አድርጉ ምንም መሰብሰብ መነጋገራችን መተያየታችን አይዞሽ ጸልይልሻለሁ በርቺ እኛ በጣም በጣም የኛ ህዝብ የኛ ኢትዮጵያውያን ስህተት ምንም ማሳለፍ በቀጥታ ምንም አይችልም ስህተቶች ለማውጣት ክሪቲካል ለመሆን ምንም አይችልም ግን እግዚአብሔር ይባርክ ወንድሜ አንተ ጌታ ስለሰጠኝ አመሰግናለሁ አይሞክረውም ራሱ እኔ አንተን ስላገኘሁ ጌታ ይባርክ ይህን ጸጋ በአንተ ውስጥ አለው እሰየው አንተን ስለሰጠኝ ነው ግን ለመንቀፍ ለመተቸት በፍጹም ይሄ ነው እግዚአብሔር አገራችንን እንደዚህ ያቆረቆዘ ስንት አይነት ቦታ መድረስ የምንችል ሰዎች አንድ ታሪክ ላይ ቶሎ ልንገራችሁ ስንት ደቂቃ ያል አንድ ሰዓት ነው በስራ ምክንያት አንድ ፈረንጅ ተገናኘን አንድ ፈረንጅ ጋር ካሊፎርኒያ ውስጥ እና ኢትዮጵያ ሄዶ የወባ ማጥፊያ ድርጅት ወባ ለማጥፋት በኢትዮጵያ ሄዷል። ገጠር ሁሉ በጃንሆይ ጊዜ ነው። በኋላ ስለኛ ሀገር ምን አየ አሉ። ምን ተሰማ ህዝቡን አገሩ ሁሉ ምንድን ነው ኖቲስ ያደረግከው ነገር አሉ። ምን ነው ጠየቅኝ አለ። አይ አንተ ኦብጀክቲቭ መሆን ትችላለህ፣ እኔ አሁን አሜሪካ ብትጠይቀኝ እኔም ልነግርህ እችላለሁ አሉት። በኋላ ሁለት መሪዎች ነበሩን አለ መንገድ የሚያሳዩ አንዱ በዚህ ነው ይላል፣
And the other Zino group, Gummais at Caracaral. Cricket to Dalajo. John Mole, Andrew Lilon outsmart Lamar Imocrada. Built habit on Lilon in Akalo Lamar. Do you know, eh, Dona? Yes, Sasaka Joel. So you move in a group? You're going to go to the Adiban. I don't know. And Okay. So let's go on. When the nose is yellow, one more. Abraham, McKenna, Mr. Sasso, Isaac.
ደሞ አንድ ነገር ልንገራችሁ እንጂ በጣም ኢንትረስቲንግ ነው አስተሳሰባችን የሰው አስተሳሰብ ይጭንቅላት ይችላል አመለካከት ምንድነው በሁለት አይነት መልክ የሚያስቡ ሰዎች ጭንቅላታቸው አስተሳሰባቸው ሁለት አይነት የሆኑ ሰዎች አሉ አስተሳሰቡ ሁለት አይነት ነው ልንገራችሁ አይነቱ አንዱ ምንድነው በፈረንጅ በእንግሊዝኛ በፈረንጅ ይሄ ወይም ያ የሚለው አይነት አስተሳሰብ ይህ ወይም ያ የሚለው አስተሳሰብ አደገኛ ነው ይሄም ያ የሚለው ነው ጥሩ ምን ማለት ነው ገብታችኋል ወይስ ባዝ አይወጫችሁ ይብራራ ገብ ይብራራ አሁን የማቴዎስን ማይ ማቴዎስ ወይም ጥሩ ነው ብዬ ካስ ጥሩ ነው ላለው በቃ ሁሉ ነገር ጥሩ ነው በቃ ጥሩ ነው ማቴዎስ ምንም ችግር የለው ወይም ደግሞ መጥፎ ነው ካልኩ አይ ክፉ ነው ምንም ነገር እሱ ጥሩ ነገር የለው እንደዚህ አይነት ሰው አለ ሁሉም መጥፎ ሁሉም ጥሩ የሚል ነገር የለም ኢትስ ላይ ውሸት ነው ስለዚህ ሁላችንም ጎዶሎ ቦታ አለ ቀዳዳዎች አሉ ሁሉም ይሆንበታል ስለዚህ በደካማው ሳይዳችን አሁን ባልና ሚስት ቢሆን ልጅና አባት ቢሆን የሥራ ጓደኛ ቢሆን ቸርች ውስጥ ቢሆን ሁሉ ጊዜ ሁላችን ዊክነስ ዊክ ይሆንበታል ስትሮንግ ይሆንበታል አይደል ባልና ሚስት ደካማ የሆነ ጎን ስለዚህ በደካማው ጎናችን ላይ እኔ ወንድሜ አይዞ ጸልይልሃለሁ በዚህ ኤሪያ ላይ ይሄ ነገር አይጠቅምህም ይጎዳሃል በፍቅር እውነትን እንነጋገር አለ እኔ እኔ ጸልይልሃለሁ በዚህ ነገር በርታ ባሌ ሚስትም ባልም ደግሞ ሚስቱን አይዞሽ ይሄ ነገር እንደዚህ ችግር አለ ግን እንጸልይ ብሎ ይላል ስትሮንግ የሆነውን ደግሞ ጥሩ ሳይ ደግሞ እግዚአብሔር የሰጣለን በዚህ ኤሪያ እኮ ጎበዝ ነሽ እግዚአብሔር ይባርክሽ ደግሞ በዚህ አገልግል እስቲ ብሎ የሚያበረታታ እንዲህ ነው እንጂ ማንም ሰው ወይም ሙሉ መጥፎ ምንም ጥሩ ለዚህ ነው እግዚአብሔር ቃላት እንዳትፈርዱ በምትፈርዱበት ይፈረድባቸዋል የሚልበት ምክንያት ለዚህ ነው ምክንያቱም እኛም ራሳችን ቀዳዳ አለን ሙሉ ሳይድ አለን ማንም ሙሉ ኮምፕሊት መጥፎ የለም ውሸት ነው የእግዚአብሔር ቃል ምንም ብሩህ አልኮ ትክክለኛውን አስተሳሰብ ነው የሚያሳየን ስለዚህ ኢዘር ኦር ሳይሆን ቦት ኤንድ ዛትስ ሃው ዊ አር ቦት ጉድ ኤንድ ባድ not just bad not just good it's a lie okay አሁን እንግዲህ ምንድነው የሚመስላችሁ ለዚህ ሁሉ ፕሮብለሙ ምንድነው አለማዊም ሆነ ክርስቲያን ሆነ ፕሮብለሙ አንድ ነው ፕሮብለሙ ታቃላችሁ ለዚህ ሁሉ የችግራችን ዋናው ስሩ መሰረቱ ምን እንደሆነ ታቃላችሁ እስቲ ሞክሩ ነገሩን ታካፍሉ ፍላጎት እሺ ራስ ወዳድ መንፈሳዊ ስም ነው ማለት ነው ምንድነው ስማችን ማን ያረ ወይ እሺ ማሃለኛውስ ማሃለኛው በኔ የመጨረሻውስ ለኔ ኦኬ አሁን እንግዲህ ይጽፋል ይሄ ነገር አይደለም ይሰራል አሁን ነው ብቻ እንትን የሰዓትን እየፈረሙ እኮ ነው በጣም ብቻ ኮስታራ እኔ አይኖች ፊታችን ነው ማለት ቦሶች ብዙ ስላሉ ፈራተም ነው እሺ እሺ አሁን አንድ ነገር አለ ምን ያው ኦኬ ትሮይ ናይስ አይ ዋንት ቱ ኢምፕሬስ ታንክ ዩ አይ ኦኬ እኔ በኔ ለኔ ስንጸልይ ምን ይላል ጌታ ጸሎት አስተሳ ቲቸርስ ሃው ቱ ፕሬ አሉትም ጌታ አጸልያለሁ ምን ያስተማራቸው የመጨረሻው ክፍል ምንድነው የሚለው የመጨረሻው ፓርት የጸሎቱ የመጨረሻው ፓርት ምንድነው የሚለው መንግስት ያንተ ነው እናንተውና መንግስት ያንተ ኃይል ማን ነው ይላል ያንተ ክብር ማን ነው ይላል ያንተ ኦኬ የማለ መንግስት ያንተ
ኃይል ያንተክበየ እኔም እኛ ችግራችን የሁሉ ወዘር አማኝ ሆነ አላማ አማኝም እንኳን ከሆነ በኋላ ፕሮብሌማችን ትግላችን ምን ጸልየው ከዚህ ነፃ ለመሆን በዚህ ድል ለማግኘት ስቲል ፕሮብሌም አለ የሁሉ ሰው ሁሉ ፕሮብሌም የሁለት አመት ልጅ ብትሉ ባልና ሚስት ብትሉ አብሮ የሚሰራ ብትሉ ልጅና ቤተሰብ ብትሉ መንግስት ስልጣን ባለ ስልጣንና ህዝብ ብትሉ ቸርች መሪዎችና ምእመኑ ብትሉ the whole issue is a problem ምንድነው እኔ ስነ መንግስት የማንነዋል የማንነዋል መንግስት ያንተ አይ መንግስት እኔ ነኝ አለ እኔ ኃይል ኃይል ያንተ ነው አይደለም አይ በኔ ክብር ደግሞ ለማንነዋል ላንተ ያንተ እኔ ግን ለኔ ይሄ ነው ጌታ የመጣው በመስቀል የሞተው ከዚህ ነፃ ሊያደርገን አገን እንደገል ምንድን ነው የሚለው እኔ ከክርስቶስ ጋር ተሰቅላለሁ ጳውሎስ ገባው ሲገባው ነገር ግን ጌታ ምንድን ነበር የሚለው ራሱን እናት ማንንም እኔ ለመከተል ይችላል ራሱን ይካል መስቀሉን ተሸክሞ ይከተል ኦኬ እኔ ከክርስቶስ ጋር ተሰቅላለሁ እኔ ነው ችግሩ ወደ ሁለት አመት ልጅ ብትሉት ወለቴ ነው ማለት አሁን ማርቲን ማርቲን ሁለት አመት ሲሆነው በታስበው አትንካ ብትለው ምንድነው የሚያደርገው ይነካ ደሞ ሲነካ ደሞ አቅ እንዴት እንደሚሄድ አቃለው ምንም ልጆች አትንካ ብትሉት የሁለት አመት ልጅ እንዴ ይላል አንተ ልጅ ምን ታረገኛል ማንንም አዘኝ እራሴ ንጉስ ነኝ አይል እሱ አቀው ግን ፕሮግራሙ ውስጥ ነው ማይክሮቺፕ ውስጥ ነው ወይ የማይክሮቺፕ እዚህ ኦልሬዲ ፕሮግራም አለ አሁን ዲቨሎፕ አልሆነም ገና በደንብ ያው እንደኛ በጣም ስለክ ነን እንደብቃታለን እሱ ይታወቀበታል መደብቃች ነው ማለት ግን ነው ያ አድርክስ ነው ለምን አባቴ አድርክስ ኖበል ያለዋል ያስተማረው ነው ውስጡ ነው ስለዚህ እግዚአብሔር ቃል ብቻ ነው ይሄን ሊያሳየን የሚችለው ሌላ ቦታ አናገኝም እውነትን እናቀው ስለራሳችን ብንረዳው እንዴት እንደምናስብ ሁሉ የሚያሳየን እግዚአብሔር ቃል ነው ስለዚህ ችግራችን ምንድነው እኔ በኔ ለኔ ይሄ ነው በባል ሚስት ቢሆን ምንድነው ለምን ሰው ይከራከራል አንተ ታጣቁን ያውቃሉ አይደል እቁጭ ወሉ ስታርባክስ ሄዳችሁ እቁጭ ወሉና ዝም ብላችሁ ስሙ ሰው ዘጠረጴዛ ላይ እንደምታነቡ መስላችሁ ስሙ የሚነጋገሩት የሰየን ብላችሁ በኋላ ምን እንደሚባባሉ ዶክ ዩ ኖ ዋት አይ ዲድ ፎር እንዲያርግላት ታውቃለህ እንጂ እኔ ጦምነኛችሁ መጥፎነች አይታችኋል እንደው ሄዳችሁ ስትነግሯቸው ችግራቸው ነው ጥፋታቸው ስትነግሯቸው ታንክ ዩ እናላየሁትም ነበር እግዚአብሔር ይስጥ የሚሉና ማን አንተ ነው ቼስ አውት ቺን አውት ኖዝ አውት ማን ነህ አንተ አንተ ራስህ ዋት ኢዝ ዘ ፕሮብለም ሰው ኃጢአት ብላችሁ ብትጠይቋቸው መጠጣት መስከር ዝም ብሎ ያ እሱ ሪዛልቱ ነው ኮር ፕሮብሌሙ እቺ ናት በእንግሊዝኛው ትልቁ ፒ ፕራክቲ እሺ ልንገራችሁ ነው በጣም ኢንትረስቲንግ በፊት አይገባኝም ነበር ይሄ ነገር ሄዳችሁ ከሁሉን ዛፍ መብላት ትችላላችሁ ሁሉ ፍሬ ግን ከፉና ደግ ከምታስታውቀው ፍሬ አትብሏል ምንድን ነው ጌታ ፍሬ መብላት እንዲህ ኃጢአት ያስቆምናል ምንድን ነው አይገባኝም ነበረ አሁን በቀን ወደ ይገባኝ you know what it is ገብቷችኋል ይሄ ነገር ለምንድን ነው ክፉና ደግ ከምታስታውቀው ዛፍ አትብሉ ያለው ለምንድን ነው እኔ ምን እንደት ነው አስብ ያገኘሁት ማለት ሳይሆን እግዚአብሔር ይገልጽላችኋል እና እንደዚህ ማለት ጌታው ስትጠሙ ስትራሙ ያሳያችኋል እና ምንድነው መሰለኝ ምንድነው መሰላችሁ ነገሩ አሁን እዚህ ይያንዳንዳችን ይሄ ትክክል ነው ትክክል አይደለም የሚለው ነገር እንስማማለን ሁላችንም እሺ ምንድነው የሚፈጠረው አሁን ሁሉ ሰው የራሱ ራይት ኤንድ ሮንግ ራሱ የሚወስን ቢሆን ራይት ኤንድ ሮንግ ሰው የሚበሉ ሰው አጥቶች አሉ ሰዎች አሉ አፍሪካ ውስጥ ይበላሉ ሰው ለሚበላው ሰው ሮፍቅ ለሚበላው ተጨክክ ነው አስቡት ሰው ሁሉ እንደዚህ ቢሆን ሁሉ ሰው ዲተርሚን እኔ ነኝ በቃ ሬፈረንስ ፖይንቱ እኔ ነኝ እኔ ልክ ነው አንተም ተስማማ ለአንተ ደግሞ ይራስ
እኔ ግሪን ሲበራ ነው ደስ አይለኝም መኪና መሄድ እኔ በቀይ መሄድ ነው ፈልገው በግሪን መቆም ነው ቢል ቢነሳ ተመልከቱ ከውስ ስለዚህ እናንተ ይሄንን እኔ ነኝ የምወስነው እኔ ጥሩና ትክክሉ ከኔ ጋር ባላችሁ ሪሌሽንሺፕ እኔ ፈጣሪ ነኝ ጌታ ነኝ ለእናንተ ደግሞ መልካም ነው ሐሳቤ ስለዚህ እኔ ፌር የሆነ ትክክል የሆነ መናገር ነው እናንተ ግን እንደዚህ ካላላችሁ ከውስ የምትፈጥሩ አትኖሩ ትሞታል ተንም ትልተላያላችሁ እቺ ልጅ ቋጥ ብሉ ሲላቸው ክፉና ደግ ከመታስተውቁ ስለዚህ ደሞን ኢሹ ፕሮብሌማችን እኔነት ነው ከ ሰውን ብቻ ይሄንን ደግሞ ጌታ ኢየሱስ ክርስቶስ ሶልቫል ስለዚህ ሆል ምን አለ ጳውሎስ ገላትያ 2 አለ እኔ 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 የሚለው ከክርስቶስ ጋር ተዘጋጀ እኔም አሁን ያሞኝ አልቆም እኔ አሮጌው እኔነት የጠፍቷል ማለት አይደለም ስቲላ በኔ ግን ያ አዲስ እኔ ነው እኔ ከክርስቶስ ጋር ተሰቀየ ያ ተሰቅሏል ያ ወደፊት ሳይሆን ተሰቅሏል አለቀ ከላስ እኔ አሁን ለራሴ መኖር የለም ለሞተልኝ ነው መኖረው ኖ ሞር ለያለው መኖር ቆማ አይ ጌታን ስቀበል ያን ቀን ቆም ኦኬ ኃይሉን እሱ ችግር የለው ኃይሉን እሱ ነው የሚሰጠኝ እሱ እየለወጠኝ እየለወጠኝ ልጁን መልክ እስከመመስል ድረስ ያደርሰኛል ኦኬ ስለዚህ እኔ ከክርስቶስ እኔ ማውን ያወኛለሁ ክርስቶስ ግን በእኔ ውስጥ ይኖራል አሁን ምንድነው የሆነው እንደራጭ ጌታን በሚሄድ ነገር ደስ ይለኛል በዚህ በኤግዛምፕል ትንሽ ቪዥዋል ሲሆን ሰው ያስታውሰው ይችላል ጌታን ስንቀበል ይሄ እኔ ነኝ ይሄ ክርስቶስ ነው ጌታን ስንቀበል ወስዶ እንደዚህ ክርስቶስ መንፈስ ቅዱስ እኔ ውስጥ ክርስቶስ ውስጥ ያረገኝ ክርስቶስ ያለበት እኔ ምሳሌ ክርስቶስ ያለው እኔ ነው ኦኬ ከባጭ አሁን የት ነው ያለው አማኞቹ የት ነው ቆ ክርስቶስ ያለው በአብቀኝ ይላል ኤፌሶን ምዕራፍ 2 ላይ ብታዩ በክርስቶስ በሰማይ ስፍራ ተቀምጫለሁ ታዲያ እንዴት ሆነን ነው እርስ በርሳችን በክርስቶስ እግዚአብሔር ውስጥ ያለበት ወንድም እውስጥ ያለበት እንዴት እንዴት አርገን ምን ወዳቸው ምን አከብራቸው በእኔም ውስጥ ክርስቶስ አለ በአንቺም ውስጥ አለ ስለዚህ ምንድነው አካሌ አንድ ነው እንዴት ሆኖ ነው ይህ እንዴት ሆኖ ነው ምጥላት እንዴት ሆኖ ነው ስለሱ አመጥፎ ማለት ዴ እግዚአብሔር መቅደስ የሚያፈርስ እግዚአብሔር ያፈርሰው ያንዳንዳችን የማንን እግዚአብሔር የጌታ መቅደስ ነው ስለዚህ ይቅር እንዴት ነው ያ የፍቅር ዳ ደግሞ በፍጹም ከፍለን ማልጨርሰው አይደል ከብ የሞት ዳ ተከፍሏል የፍቅር ዳ ዝውው ታስተውሳላችሁ አንድ ሰው ይሄዶ ችግር አልቃት መከፈል አልቻልኩም ብሎ 800 ሚሊዮን ብር ነበረበት ንጉሱ ጋር ሄዶ እንትሲት ንጉሱ ተው በቃ እሱ ግን ሄደና 15 ብር ያበደረው ሰው ነበር ጉሮሮውን አንቆ እንትና ጁዲ ኮርት ወሰደው ጀሪ ኮርቶስ ደው ነገር አሰና አስተቆ ከዘ እስር ቤት አስገባው ሰማን ብዙ አስተራ አንተ አንቲ አንኑ ምን ነው አንተ በል በል አስገቡት ጨለማ ነው ከዛ አይወጣም ለዘላለም እንዴት ሆነ ለክርስቶስ ፍቅር ምን ከፈለ ለዚህ ነው አጥያተ ይቅር እንደምን ይቅር በለን ይያልን ኮሮይ መስጠት በወንድሞች ላይ እንደ አርገን ቆልፈን ቆልፍ ላይ እሷ ነገር ተሳይ እሷ ልጅ በቃ ጂ አረገችኝ ጌታ ኮን ምን ነው ደውቆ ይቅር ምን ነው ስለሱ ነው እንጂ ስለሌላ ባል ሚስቱን ይውደድ ህይወቱን እስከ ሞት ድረስ ባል ሚስ
مثال موديل نو نرتشر تشيرش مارك ايه ولا من نعرفه سلسو يفكر ده لا راسيتنا سو سو بعد يوم عمل الذي يقولوا لي لا يمكن نو يو مستر نو ستايل ايه باك سو ما يغوا من ده نميلو ለቃሉ የማይታዘዝ ባል እንኳን ቢኖራል በህይወቷ ተማርከው ለጌታ ስትል ለጌታ ስትል ጌታ ንጉስ ነው ምንድነው እንደዚህ ነው እንጂ ብሎ ኢየሱስ ጌታ ነው ያሉ ማሸብሽቦ ዘሎ ላስከም ያልበን ድረስ ግቤት ስንሄድ ይሄንን
እንደዚህ እየተማታንና ሰው የዋጋ የለው በእግዚአብሔር ጽያፍ ነው ለዚህ እግዚአብሔር አባርክ ኢየሱስ ጌታ ነው እንደው እንደዚህ ዝቅ ስለልና የእርስ በርስ ጋር ስለተጣጣው አሁን ኢየሱስ ጌታ ነው ይላል የምናረጋው ቁ ሞኞች ስለሆን አድቫንቴጅ ሰው እንደወስድብን ስለማናቅ አይደለም ለጌታ ስንል ሞኞች እንሆናለን እግዚአብሔር ይመስገን አሜን እሱ ደግሞ እንደ በጎች በተኩላዎች መካከል ልካቸዋለሁ ነው የሚለው በግንደት ሆኖ ነው ከተኩላ ራሱ የሚከላከለው ምን ነው what's God trying to tell us የሚነግረን እኮ እናንተ as you go among wolves as lambs as sheep then he's the one who watches our back okay don't worry የእናንተ ሴፍቲ በእኔ እጅ ነው እረኛችን አለ ጌታ አሳልፎ ይሰጠናል አንተ ጸጉራችን እኮ እኔ ትንሽ ናት አውቃለሁ ግን አንዲት የስማ ይቅርታል አንዲቷን እንኳን ማንም ይነካ የለም እሱ ካላለ ስለዚህ እኛ ምን ለማድረግ ያለብን ለወንድሞቻችን ዝቅ ብለን እግራቸውን ማለት እያንዳንዱ ባልንጃው ከራሱ ይልቅ እንዲሻል በትህትና ይቁጠር ይቁጠረው ባይሆንም ቁጠረው እንደዛ ውሰደው ቴክ ይናካ በምን ጌታ ነው የምናከብረው ኢየሱስ እሱ ምን አለ ዕብራውያን ምዕራፍ 10 ላይ ጌታ ሲመጣ ምን አለ እኖ አካል አዘጋጀልኛል እኖ ፈቃድ ይላደርግ መጥቻለሁ እነዚህ ሁሉ የራሳቸው ንጉሶች ናቸው ነገስታት ናቸው አይሰሙ እኔ ግን መጣው አንጀትህ ላይ ሲመጣው ለኔ አባታለ አላስደሰተው መቼ ያስደሰተው መቼ ነው መጀመሪያ በእሱ ደስ የሚለኝ ወደው ልጅ ያለው የት ነው ሲጠመቅ ገና ስራውን አልጀመረም የት ነው ያስደሰተው የት ሆኖ ነው ያለው ኑኑኑ አይደለም በርሱ እሱማ ጥምቀቱ ተጠመቀ በርሱ ደስ የሚለኝ የምወደው ልጅ ይሄ ነው አለ ግን የት ሆኖ ነው እንደ ያስደሰተው ጥምቀቱ አይደለም ያስደሰተው የት ነው ያስደሰተው ገባ ምድር ላይ ነው ግን 30 ዓመት ሲሆነው ነው የጀመረው የት ነበር የሚኖረው እኮ ሲታዘዝ የት ምድርና ነው እቤት ናዝሬት ሜሪ እናቱ ጋር ወንድሞቹ ምን ይሉት ነበረ አንተ እውነት እንደው አለው ትላለህ ለምን የደራስክን እስቲ አሳይኝ ይሉት እያሾፉበት በአሽሙር እየተናገሩ ምን ያላቸው የእናንተ ጊዜ ሁልጊዜ የተመቸ ነው እኔ ግን አባቴን እጠብቃለሁ እሱ ምንም ክፉ አልተናገረም አሁን አንድ ወንድሙ ነው እህቱን በረሮ አድርጎ ማሳየት አይችልም ደግሞ ጽድቅ አይሆንም ወይ አናይነች አንተ እኔ ነው የምትናገረው እኔ ብሆን እኛ እንኳን ይሄን ያህል ሰው ብሎን ቀርቶ እውነቴን እኮ ነው የምላቸው በእውነት ነው የእኔ ጌታ እኮ ስሙ ይባረክ ይህንን ጌታ ነው የምንከተለው ዝም ብሎ ውጁ የሆነ ሃይማኖት ቡትቶ አይደለም እግዚአብሔር የተመሰገነ የእኔ ጌታ ኢየሱስ ነው ይገባዋል ቅድም ያ መዝሙር ነበረ ፍቅሩ የምንዘምረው መዝሙር ይገባዋል ታርድሃልና ከወገን ከቋንቋ ለአምላካችን ነገስታትና ካህናት እንድንመናገር አንተ ይገባሃል ነው የሚሉት አቃላችሁ ደስ ያሰኘው እዛ ገና ቤት ውስጥ ሆኖ ጸጥ ብሎ በመታዘዝ ዝቅ በማለቱ ዝም ብሎ ራሱን ክብር አለመፈለጉ እኔ አባቴ ነው የሚያከብረኝ የፈለገህን በል በጌታ ሁለት ቦታ ሽልማት የለም ወገኖች እኛ በዚህ በሰው ፊት ለመከበርና እንዴት አይነት ነው ከሊኮ ነው ምናምን ይሄ ብዱቶ ነው ወይዚህ ወይዛ ጌታ የፊትን ቀርባለን ለሽልማትን ቀርባለን እሱ ሌላ ታሪክ ነው እዛ ውስጥ አልገባም አሁን ግን ድንገራችሁ አንድ ነገር መጀመሪያ ደግሞ ይሄንን አሁን በአርስታችን ላይ የምናየው ምንድን ነው ምንድነው ፕሮብለሙ ይሄ ችግራችን ይሄ እርስ በርስ መታጣሉ ችግር ይሄ ነው ሩት ኮዙ ይሄ ነው እኔ በእኔ ለእኔ ነው እና ጌታ ኢየሱስ ክርስቶስ ዮሐንስ መጥምቁ ዮሐንስ መጀመሪያ መልእክቱ ምንድን ነው የሚለው ምንድን ነው መጀመሪያ ካፉ የወጣው ከሱ በፊት አባቴ እሷን አስቀድማት ያችን ዮሐን አስቀድማት ንስሐ ግቡ መንግሥተ ሰማያት ትገባለች ኦኬ አሁን አንተ መጀመሪያ አንድ ሰው ሲያገኘ ገና መንግሥተ አቅ ምን መጀመሪያ ነው ያየ ንስሐ ግባ መንግሥተ ሰማያት ትገባለች ብዬ ምንድን ነው የምትለው እንዴ ምንድን ነው አርስቱ ኦልሬዲ ኦሬዲ ምንድነው ንጉስ ነህ ነው እኮ ንጉስ ነህ እውነተኛው ንጉስ መጥቷል መንግስት ማለት ንጉስ መጣ ማለት ነው ወረድ ማን ነህ አንተ ደግሞ ንጉስ ነህ ብለህ ተቀመጥክ ንስሐ ግባ ሲገና ዴይ 1 ጌታ ኢየሱስ ክርስቶስ መልእክቱ የመጀመሪያ ስብከት ሲጀምር ማቴዎስ 4 ላይ the same thing ንስሐ ግባ መንግስት መጥቷል ንጉስ እውነተኛው ንጉስ መጣ ወረድ
the whole issue here when the mochinatochi. And yeah, when you know, like it, I didn't know that the Ikapal. How he took Tahir Alo in November 4 here alone, Lagarut here alone. Yahoo Malik, and then he would tell you what he mean. Ethio, Ikapal. Ikapal? Lassu Selim Bututu Matal, Ikapal, Benzerno, Sultano, Basofit Macaberno, Yasomino, Lazil Melobuto Gitain, Lemon Drugumai Gitain. Zaliro, Yikapal, the Sulu Norlet, Yikapal, Nazilona, and Gitae. The more you matter. Mendenalozi must subsava chinantos in the Charisno. I would finish, but so star a rega chansalo Arabochi. And Mendeno, Mutunia is a gallo. Mutanusical, let Adam Mutanusical be a yachu. Your own soon been in the latter, Yigitae Munja, drink the kenny, the Salasa cement manu. ወደ 54 አመት እንዲሆናል አንድ ቡክሌት አግኝቼ ስለ ምን ይላል ኢራን ከመስኮ ጋር ሆና ከሌሎች ማገሮች አላየ ሆኖ እስራኤልን ይወጋታል በመጨረሻው ቀን እስከ 32500 አመት ቤት ላይ ተጻፈው በመጨረሻው ጋር ይሄ ይመጣል ብሎ ይላል ማን ነው አሁን በዚያን ጊዜ ኢራን እና እስራኤል ወዳጅ ነበሩ ለይ ያንን ሳነ ኢራን እና እስራኤል ወዳጅ ናቸው And don't yeah, Israel pilot which are chosen Air Force when they are selected to Iran, Air Israel was not chosen. Did you? And this, yeah, I mean, Arbashi American, Iran is Arab. Did you know? No, that's not true. This blue. Our man, no, and Dagger, Israel come up, pull off the map below, wipe it out, blue Yaleman Nagar, man, Iran. Agar, Yom Arabad, Munus. Persians. Syria next door Minden, Golan Heights, Israel. In the Solamacho, Sasadil of that channel. Negaru stage of Busunagabazi area Managar in China. Sela economy bonita, Imichara Shogi, Makrabu. See, government at Putina. Government at the Gate Munch and Kerbin, Wundermuchin Hazuchi. But I'm Kerbin. Selezi, government Mindeno, Mr. Selachi. እርስበርስ መታየታችን መነጋገራችን አይዞሽ በርች በርች አብረን መሆን አብልጣችኋል እግዚአብሔር ይመስገን በዚህ ከተማ ውስጥ እውነቴን ነው የምለው እኛ ይህንን ከተማ መገለባበት እንችላለን በወንጌል ስንት ሰዎች ናቸው የመጀመሪያው ዲሳይፕሎች ኢየሩሳሌምን የገለባበቱት በምንድን ነው በፍቅራቸው ጌታ ሰላም ሲባባሉ ተነስቷል አዎ ተነስቷል በፍቅራቸው እርስ በርሳቸው አብረው ይሰበሰባሉ ገበታ ኮሚኒን ያደርጋሉ መዝሙር ይዘምራሉ ቃሉን ያጠናሉ ከዛ በኋላ ኢየሱስ ተነስተዋል በቃ በአንድ ጊዜ ያንን ገለባበጡ ወንጌል ተመልከቱ 120 ሰዎች ናቸው በመንፈስ ቅዱስ የተሞሉታል መጨረሻ ጌታ ፍሬ ያፈራቁ 120 ነው በቃ አዎ የቁጥሩ ነገር አይደለም እናንተ አሁን እዚህ ያላችሁ ወንድሞች ልንገራችሁ እኛ ደግሞ ቻፕል ናዝሬት ጌታ ሲመጣ ሃይ ስኩል ሆነን ነው ጌታ ያገኛ ምንም አናውቅም መጻፍም ሲኛል ብቻ ጌታ እንወዳለን መሰክራለን ደግሞ ክሬዚ በጣም ሚስቺሊየስ ነበር በጣም ሚስቺሊየስ ብዙ ምን ሰራው ተንኮል አሁን እንደዚህ እንደምታዩ ሰላም አልሰው መስላችሁ ውሸት ነው ሉክስ አር ኢሉሲቭ ሉክስ አር ኢሉሲቭ እና ግን ምንድን ነበረ ጸሎት ነበር ጸሎት ነበር ጸሎት ሆል ናይት ፕሬየር አለን በቃ ኤዳችናና በደምና ቶሎና ለእያንዳንዱ ዋጋውን እንደስራው ለመስጠት ጽድቅህን መንደሰት ፍርድህን መንደከል ግርማ ለብሰ በአጀብ ከጥፍ በል ያስፈራል የምድር ወገን ዋይ ዋይ ስለ እርሱ ይላሉ የወጉትም የሚል ነበር አንድ ስራ ቃል ስቻለሁ ይመስለኛል ግን ለምንድን ነው መሰላችሁ በቃ ይሄን እዘምራለን I'm not sure. ስፈራ ደግሞ አንድ ጥቅስ ጌታ ይሰጠኝ ዝም ብሎ ሰይጣን አንዳንድ መጡ ያስፈራላቸዋል አትፍራ አትደንግጥ እኔ ረዳሃለሁ አበረታሃለሁ በጽድቅ የምቀኝ ደግፌ ይዛሃለሁ የምትለዋን ሜሞራይዝ አረኩ
ቆይቷል ጎይጎ ገና ቆ አዲስ ክርስቲያን ማለት ነው ዓለም ነው በዓለም ያሉት እናቱ ደግሞ በዓለም ያለው የስጋምኞት የአይን አምሮት ስለ ገንዘብ መመካት ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በርሱ ውስጥ የለም ዓለሙ ምኞቱ ያልፋል እንደ ፍቅሩ ነው መናገር ዓለሙ ምኞቱም ያልፋል እግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ሰፍቶ አሜን ሌላ ንገረኝ አሜስ ያረገኝ ነገር ሁለተኛ ጢሞቴዎስ ምዕራፍ 3ን በፍጹም ላጥና ብዬ አላጠናሁትም በእውነት አሁን ሪሰንትሊ አገን በቃሌ ውስጥ እንዴት እንዳደረገው መስከብስ ነው እንጂ እኔ በእውነት ሚራክል ሆኖብኛል አላጠናሁትም በእውነት ፍቅሩ አይነለጄ ያው በመጨረሻው ቀን የሚያስጨንቅ ዘመን ሊመጣ ይሄ ነው ሰዎች ራሳቸውን የሚወዱ ገንዘብ የሚወዱ ትምክተኛ ትዕቢተኛ ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው እርቅ የማይሰሙ ሐሜተኞች ችኩሎች በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮት መልክ አላቸው ከእነዚህ ደግሞ ራቅ ይህንን በእውነት ነው በጌታ ፊት ነው የምነግራቸው ሜሞራይዝ እንዴት እንደገባ አላውቀውም ጌታ መንፈስ ቅዱስ ለእኔ እምነቴን ለማጠንከር እንዲህ የሚሰራውን ስራ አሳይሃለሁ የሚል አይነት ነው ብዬ ነው የወሰድኩት ምክንያት አላጠናሁትም በእውነት ነው ማለት ግን በሙሉ ቃሉ አምስት ቨርስ እኮ ምን ሶስቱ የዌስተርን ፍልስፍና ዘርስታ ምን ይሉታል በፊሎሶፊ ሂውማኒዝም ማቴሪያሊዝም እና ሂዲኒዝም ይሉታል ምን ማለት ነው ሰው እንደ አምላክ ሲሆን ሂውማኒዝም ማቴሪያሊዝም ደግሞ ገንዘብ ቁስ የሚወድ ለሱ ሲሰጥ ቁስ ነው አገልጋይ ነው ገንዘብ ጥሩ አሽከር ነው ግን መጥፎ ጌታ ሲ ሁሉ ነገር ልንገለገልባቸው ጳውሎስ ይላል ምንም ነገር እኔ ሁሉ ነገር ልጠቀም መብት አለኝ ነፃነት አለኝ ነገር ምንም ነገር አይገዛኝም ገዣችን እንዲሆን መፍቀድ የለብንም ኦኬ ስለዚህ ሶስተኛው ደግሞ ምንድነው ሄዲኒዝም ማለት ፕሌዠር ጋር ምንድን ነው ሶስቱ የዌስተርን ፍልስፍና መቼ ነው የተጻፈው 2000 ዓመት በፊት በመጨረሻው የሚያስጨንቅ ዘመን ይመጣል ስለዚህ አሁን ወንድሞቼ ምንድነው የጀመርነው ዕብራውያን 13 እዚህ መሰብሰባችን አጥቶ በበለጠ እንደማጥቶ ለፍቅርና ለመልካም ሥራ እንበረታታ አይዞ ወንድም እየተባባል ነውና እናንተ አሁን እዚህ ወንድሞቼ እዚህ ኢትዮጵያኖች ያሉ ካሉ ሆስፒታል የታመሙ የተኛ ካለ ጸልዩላቸው አዎ አገልግሉ ማለቴ በቃ ሉክ ፎር እንትን ሰርቪስ እግዚአብሔር ይመራቸዋል ለጌታ ስትሰጡ ያሳያቸዋል ትክክለኛው ቦታ ለትክክለኛው ሰው በትክክለኛው ጊዜ ምስክር ያደርጋቸዋል ሰው ያመጣል እና ደግሞ መኪና ራይድ የሚፈልግ ኢትዮጵያዊ መጥቶ ወይ እንትን የሚወስዱት ኢሚግሬሽን የሚወስዳቸው ወይ ሳ ሆስፒታል የሚወስድ አሁን ካለ ሉክ አውት ፎር ኦፖርቹኒቲ ጌታ ስጠን በሉ በቃ እና ይሄ ቦታ በቃ ይምራል እግዚአብሔር ይመስገን እና ጌታ ክብሩን ይገልጻል እዚህ ላይ ላቁም አይደል እዚህ ላይ ላቁም እግዚአብሔር አምላካችን ሆይ እናመሰግናለን ጌታ ሆይ ስለሰበሰብከን ስለወደድከን ጌታ ሆይ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን ስላመጣ ሕያው ተስፋ ስለሰጠን ይሄ የሚታየው ሁሉ የጊዜ ነው የማይታየው ግን የዘላለም ነው እግዚአብሔር አባት ሆይ ተመስገን አቤቱ ይችን ከተማ ደግሞ ሳን አንቶኒዮ ጌታ ሆይ አስባ ኦስተንን ሳክራሜንቶን እግዚአብሔር ሆይ እንደዚህ አይነት መከፋፈል መታታል ያለበትን ነገር ጌታ ሆይ አቤቱ ዲቪዥን ይሄ አይነቱን እግዚአብሔር አንተ የምትጠላው የጠላት ግን ዋና መሳሪያ አድርጎ ያዘውን ነገር ይህንን ኃይል በኢየሱስ ክርስቶስ ስም ይሰበር አሜን ጌታ ሆይ ለአንተ ክብር እግዚአብሔር ሆይ ለልጅህ የልጅህ ደም በልጅህ ደም የተገዛው ህዝብ ጌታዬ በአንድነት ተቃቅፎ እጅና እግር ሆኖ እንዲበረታታ እንዲደጋገፍ ኃይልና ጸጋህን አብዛለን አሜን እግዚአብሔር አምላካችን ሆይ እናመሰግናለን ይህችን እድል ስለሰጠህ ጌታ ሆይ ቃልህ እውነት ነው አንተ እውነት ነው ቅዱስ መንፈስህም ወደ እውነት ሁሉ ይመራናል የጨለማው ገዥ እንደተፈረደበት ይመሰክራል ዓለምን ስለ ኃጢአት ይወቅሳል ኢየሱስን ያከብራል ስለዚህ እናመሰግናለን እነዚህን ወገኖችን ባርክ ጌታ ይህችን ምድር ደግሞ እግዚአብሔር ይህንን አገር ለብዙ በረከት እንዲሆን እንዲቀጥል ባርከው ጌታ ሆይ የትዕቢትን ነገር ይህን ምድር ቤተክርስቲያንህ ደግሞ እንድትነቃና ጌታ ሆይ ለጌታዬ ለኢየሱስ ክርስቶስ ብርሃን
ወንጌል ብርሃን እንድትሆን አድርጋት አሜን ጌታዬ አገራችን ኢትዮጵያ ምድርዋን ፈውስ እግዚአብሔር ምሕረት አድርግላት አሜን አቤቱ ወይ የወረደው መዓትና ስቃይ ጌታዬ ይነሳ አሜን እግዚአብሔር ሆይ ለሁሉም ለአንተ ክብር እንተዋለን በኢየሱስ ክርስቶስ አሜን